ውድዬ ልትረጂኝ ይገባል። ከምር አፈቅርሻለሁ፣ እወድሻለሁ። ተረጂኝ አቡ። I love you so much። ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ዛሬ በእንደዚህ አይነት አገባብ የገባሁበት የራሴ ምክንያት አለኝ። ምክንያቱም ምን መሰላችሁ? እስኪ በእንግሊዝኛ ፍቅራችንን ለፍቅረኛችን ለምንወዳት ሴት ወይም ደግሞ ለምንወደው ጓደኛችን እንዴት አድርገን ፍቅራችንን ደስ በሚሉ ቃላት ልንገልጽ እንችላለን የሚለውን አይነት አገላለጾችን ዛሬ የምናይ ይሆናል። ታዲያ የምናየው በእንግሊዝኛ ነው። በአብዛኛው ጊዜ ፍቅራችንን ለፍቅረኛችን ለምንወደው ሰው ስንገልጽ የምንጠቀመው ቃል ምንድን ነው? I love you። ነገር ግን I love you የሚለውን አገላለጽ ለፍቅረኛችንም ሊሆን ይችላል፣ ለአባት ለእናቶቻችን ሊሆን ይችላል፣ ለጓደኞቻችን ሊሆን ይችላል፣ ልንጠቀመው እንችላለን። For example, I love you dad፣ I love you mom፣ I love you my friend ብለን ልንጠቀመው እንችላለን። ታዲያ ለፍቅረኛችን ለየት ያለ ጥበብን የተካነ ወይም ደግሞ ፍቅር የሚሸት የተለያዩ ቃላቶችን ተጠቅመን እንዴት ነው ፍቅራችንን የምንገልጸው? እስኪ ወደ መጀመሪያው አገላለጽ እንሂድ። I love you to the moon and back። Darling, I love you to the moon and back። To the moon and back ይህ ማለት ጨረቃ ጋር ደርሶ መልስ የሚያክል አፈቅርሻለሁ ማለት ነው። I love you to the moon and back። ይሄ ምንን ይገልጽልናል? የፍቅራችን ምን ያህል ኃያል እንደሆነ ጥልቅ እንደሆነ ለሷ ያለን ፍቅር ምን ያህል በቃ እንደሆነ ይገልጻል። ስለዚህ honey, I love you to the moon and back። I love you to the moon and back። እስኪ አብረን እንበል። I love you to the moon and back። Oh honey, I love you to the moon and back። Do you understand? I love you to the moon and back። ፍቅሬ ላንቺ ጥልቅ ነው፣ እንደ ተራራው ጥልቀቱ፣ እንደ ውሃው ስምጠቱ የዛን ያህል አፈቅርሻለሁ። I love you to the moon and back። Do you understand? Okay, the second ሁለተኛው አገላለጽ life would mean nothing without you። Darling, life would mean nothing without you. Really, life would mean nothing without you። Life would mean nothing without you ምን ማለት ነው? አንቺ ባትኖሪ ኖሮ ህይወት ባዶ ነበረች። እድሜ ላንቺ ህይወቴ ሙሉ ሆነ ማለት ነው። Life would mean nothing without you። Oh darling, life would mean nothing without you። ይሄ ምንድን ነው የሚገልጸው? ምን ያህል ፍቅረኛችንን እንደምንገልጽ፣ ታዲያ ይሄንን እንደምንወዳት ነው። ታዲያ ይሄንን አገላለጽ ወይም ደግሞ እንደዚህ ብለናት ልቧ ሙክክ የማይል የትኛዋ ሴት ነች? ስለዚህ እስኪ ተጠቀሙበት፣ ይጠቅማችኋል። Life would mean nothing without you። Darling, life would mean nothing without you። I really love you። Life would mean nothing without you። እስኪ ወደ ሌላ አገላለጽ ደግሞ እንሂድ። I love you more each day። I love you more each day። Oh darling, I love you more each day። I love you more each day። I love you more each day። I love you more each day ማለት ምን ማለት ነው? I love you more ስንል በቃ ፍቅሬ ምን እያለ ነው? እየጨመረ ነው። I love you more። I love you more። I love you more each day ስንል ደግሞ በየቀኑ ፍቅሬ ላንቺ ያለኝ ፍቅር እየጨመረ ነው። It's not constant። በአንድ ደረጃ የረጋ አይደለም። በየቀኑ ላንቺ ያለኝ ፍቅር ምን እያለ ነው? እየጨመረ ነው እያለን ነው። ስለዚህ ይሄንን ስትሰማ ፍቅረኛችን ዋው ምን ያህል እድለኛ እንደሆነች እንደሚሰማ ታሰባችሁ። ስለዚህ ተጠቀሙበት። I love you more each day። I love you። ያዛችሁ? ኦኬ፣ ሌላ አገላለጽ ደግሞ እስኪ እንሂድ። I am mad። I am mad። I am mad ስንል ምን ማለታችን ነው? አብጃለሁ። I'm crazy ስንል ምን ማለታችን ነው? አብጃለሁ እያለ ነው። ስለዚህ ግን I am mad በሚለው ቃል ላይ about you ብንጨምርበት ደግሞ
ዋው በፍቅርሽ ምን ብዬልሻለሁ ማለት ነው? ክንፍ ብዬልሻለሁ ማለት ነው። በፍቅርሽ ምን ብዬልሻለሁ ማለት ነው? አብጄልሻለሁ ማለት ነው። ስለዚህ I'm mad about you. I'm crazy about you. I am mad about you. I am crazy about you. I am mad about you. I'm crazy about you. Oh darling, I'm mad about you. I'm crazy about you. ሁለቱንም አንድ ላይ መጠቀም አለብን ማለት አይደለም፣ ግን ደስ ባላችሁ ወይም I'm mad about you or I'm crazy about you በሚለው አገላለጽ ልንገልጽ እንችላለን። ፍቅረኛችን ምንድነው የምትረዳው? ዋው የዚህ ልጅ ልብ ተቆጣጥሬዋለሁ፣ ግዛቴ አድርጌዋለሁ ምናምን ብላ በቃ ትረዳናለች። ስለዚህ በቃ ፍቅረኛችንን ምን ያህል ደስ እንደሚያሰኘው አስቡ እና ምን ማለት እንችላለን? I am mad about you. I am crazy about you. ስለዚህ ደስ ያላችሁን ከሁለቱ መጠቀም ትችላላችሁ። እስኪ አብረን እንበል። I'm mad about you. I'm crazy about you. ደስ አይልም? ተጠቀሙበት። አዎ። ስለዚህ እስኪ ወደ ቀጣይ ደግሞ እንሂድ። Oh darling, I'm drawn to you. I am drawn to you. I'm drawn to you. Oh darling, I'm drawn to you. Drawn ማለት ነው መሳብ ነው አይደል? ስለዚህ I'm drawn to you ስትሉ ምን ማለት ነው? በቃ በፍቅርሽ ምክንያት ወደ አንቺ በጣም እየተሳብኩ ነው ማለት ነው። በጣም እየተመሰጥኩብሽ ነው ማለት ነው። ስለዚህ ምን ማለት እንችላለን? I'm drawn to you. Oh darling, I'm drawn to you. Wow! How much ደስ እንደሚላት አስቡ። በቃ ወደ አንቺ እየተሳብኩ ነው ምናምን። ይሄ በጣም ሙክክ የሚያደርጋት ነው። በጣም I promise to you ተጠቀሙበት። I'm drawn to you በተለይ just ፎሬነሮችን ምናምን እየጀነጀናችሁ ያላችሁ ሰዎች ካላችሁ ይሄንን ቃል ከተጠቀማችሁ እርግጠኛ ነኝ እጃችሁ ውስጥ ትገባላችሁ። ተጠቀሙበት። I am drawn to you. I'm drawn to you. ስለዚህ I am drawn to you የሚለው አገላለጽ በጣም ውበት ያለውና ደስ የሚል ነው። ስለዚህ ሌላኛው ደግሞ አገላለጽ ምንድነው? I can't live without you. I can't live without you. I can't live without you. Oh darling, I can't live without you. ምን ማለታችን ነው? ካንቺ ውጪ መኖር አልችልም፣ ህይወት አይጥመኝም፣ ደስ አይለኝም። I can't live without you. I can't live without you. Oh darling, I can't live without you. I can't live without you. ስለዚህ ካንቺ ውጪ ወደ ውጪ ካንቺ ውጪ ህይወቴ ምንድነው ማለት ነው? ባዶ ነው፣ ደስ አይለኝም ምናምን በቃ መኖር የምችለው ካንቺ ጋር ብቻ ነው ማለት ነው። ስለዚህ I can't live without you ደስ የሚል አገላለጽ ነው። ተጠቀሙበት። ሌላኛው You are all I want. You are all I want. አንዳንድ ሰዎች ፍቅራችንን ስንገልጽላቸው ምን ያስባሉ? እኔ ጋር የመጣችው ብሬን ፈልጋ ነው፣ ገንዘቤን ፈልጋ ነው፣ ሀብቴን ፈልጋ ነው፣ ወይም ደግሞ ስልጣኔን ፈልጋ ነው፣ ወይም ደግሞ ዝናዬን ፈልጋ ነው ምናምን ብሎ ሊያስብ ይችላል። You are all I want. እኔ የምፈልገው አንተን ብቻ ነው። It's not about your money, it's not about your fame, it's not about your properties. So, ምን ማለት እንችላለን? You are all I want. You are all I want. እስኪ አብረን እንበል። You are all I want. You are all I want. Oh darling, you are all I want. አሰባችሁት? በጣም ደስ የሚል አገላለጽ ነው። ስለዚህ ተጠቀሙበት። የመጨረሻ አንድ ብዙ አይነት አገላለጾች ቢኖሩም ግን እናንተን ላለማሰልቸት እስኪ እቺን የመጨረሻዋን አንድ እንበል። I feel so connected to you. I feel so connected to you. I feel so connected to you. I feel so connected to you ማለት ምን ማለት ነው? I feel so connected to you ማለት ምን ማለት ነው?
ከአንቺ ጋር በጣም የሆነ የመግባባት ወይም ደግሞ በቃ በጣም የተጣበቀ አይነት ህይወት እንዳለኝ ይሰማኛል ማለት ነው። ዳት ሚንስ ከአንቺ ጋር ስሆን የምታወሪው ነገር በጣም ደስ ይለኛል። በጣም እንመቻቻለን፣ እንግባባለን፣ እንፋቀራለን። አብረን ስንሄድ በጣም ጥሩ የሆነ ታይም እናሳልፋለን። ስለዚህ I feel so connected to you. I feel so connected to you. Oh darling, I feel so connected to you. ምን ማለት ነው? በጣም ከአንቺ ጋር ህይወቴ በጣም ግብቡነት በቃ የሆነ ግንኙነት ፈጥሯል ማለት ነው። ስለዚህ I feel so connected to you ብለን ፍቅራችንን ለፍቅረኛችን ለምንወዳት ሴት መግለጽ እንችላለን። ተመልካቾቼ ይህንን ያህል ካልን ለዛሬ ይበቃናል። ነገር ግን እርግጠኛ ነኝ ጠቃሚ የሆነ መረጃን ይዤላችሁ የመጣው ነው። ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ በማድረግ ላይክ በማድረግ ፎሎ በማድረግ እንድትተባበሩኝና እንትናችን ዩቲዩባችንን አብረን እንድናሳድግ ጠይቃችኋለሁ። እስካሁን አብራችሁኝ ስለሆናችሁ እጅግ በጣም አመሰግናለሁ። ሰላም ሁኑ። ባይ